ትዝታ ዛራዳ አጼቴ ድሮስ ራሳቸውን ገለ የወደቁበት ታሪካዊው የመቅደላ ጦርነት ከተደረገ 155 ዓመት ሆነው አርባ ጽሞ ጽሞ ፋሲካ ሲደርስ በአፈር ገደፋሉ የአበሻ ንጉሥ ተብሎ የተገጠመለት ከእንግሊዝ ከመጣው በጀኔራል ናፒየር ከሚመራው ጦር ጋር የተደረገውን ውጊያና ዋናውን ተዋናይ የቋራው ብሳ መይሳው ካሳን ወይም አጼ ቴዎድሮስን ዛሬ ልናስታውሳቸው ነው ዋቢ ለሆኑን መጽሐፍት ባለመብቶች በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬ የተያዘ ለምስጋና እናቀርባለን አጼ ቴድሮስ ካለፉ ከመቶ ዓመት በኋላ በ960 ዓ ም ግርማ የጃንሆይ ቀዳማዊ ኃይለሥላሴ በቸርችል ጎዳና መሃል ላይ የሚገኘውን አደባባይ አጼ ቴድሮስ አደባባይ ተብሎ እንዲሰየም አድርገው ሐውልታቸውም እንዲቆም የመሠረት ድንጋይ አኑረው ነበር በዚህም ዕለት ባደረጉት ንግግር በዚህ ዓለም ፍጡር የሆነ ሁሉ ዘመድ የሌለው የለም የዝምድና ጉዳይ ለብቻው ተወስኖ ይልቁንም መሪ የሆኑ ሰዎች ለሕዝቡ በሚያደርጉትና በሚሠሩት ታላላቅ ነገር የሚያበጁት ዘመድ መላውን የአገራቸውን ሕዝብ ነው በዚህ ረገድ የሚፈጽሙትም ውለታ ያልተዘነጋ እንደሆነ ከዝምድና በላይ የሆነ ዘላለማዊ መተሳሰሪያ መታሰቢያ ሆኖ ይኖራል አጼ ቴድሮስ ከባለ ታሪኮች አንዱ በመሆናቸው ታሪካቸውን ለመጪ ትውልድ የሚያወርስ አንድ መታሰቢያ እንዲቆምላቸው አዘዝን ይህኔን ታላቅ ሰው ሐውልት የመሠረት ድንጋይ በዚህ ቦታ ስናኖር ጀግንነታቸውንና ቆራጥነታቸውን ለአገራችንም አንድነት ብዙ ሥርዓቶችን በማከናወን ላለንበት ዘመን ተቀዳሚ ሆነው የሰሩትን ታሪኮች በመገንዘብ በውጭ ሀገር ያሉ ጸሐፊዎች የተዉትን መጽሕፍት በመመልከትና በአገራችንም ሰዎች ሲያያዝ የመጣውን ታሪክ ተመልክተን ይህን ሁሉ በማሰብ የዚህን ሐውልት መሠረት እናኖራለን ቀዳማዊ ኃይለ ሥላሴ 1960 ዓ ም አርብ የስቅለት ዕለት አውሮፓውያን እስረኞች ከንጉሠ ነገሥቱ ሰፈር እንዲለቁ የእንግሊዝ ጦር በሁለት መስመር ተከፍሎና በርበሬ መስሎ ወደ ሮጌ ጋራ ሲሰማራ አጼ ቴድሮስ በመነጥር ይመለከታሉ ገብርዬ ያውልህ እኛ ለመውጋት ከባር ማዶ የመጣው የእንግሊዝ ጦር ጦርን ያዝና ሄደ ተዋጋ ብለው ያዙታል ገብርዬ ትእዛዙን ተቀብሎ ወዲያው ጦሩን ቀስቅሶ እንደ መብረቅ ቁራጭ እየተወረወረ ወርዶ ያላንዳሽ ማወላወል ጦርነቱን ይጀምራል ኢትዮጵያውያን ከእንግሊዝ በኩል በሚተኮሰው የጥይት ሽንፍር ወደፊት እንዳይራመዱ ከብዙ ቦታ ላይ ታግደው ነበር ነገር ግን ብዙዎች ኢትዮጵያውያን ጋሻቸውን በመመከት ተኩሱን እየጣሱ ብዙዎቹን ጐራዴ ታጣቂ እንግሊዛውያን ያጠቁ ነበር በዚህ ዐይነት የጨበጣ ውጊያ ብዙ መጋደል ከሆነ በኋላ በመካከሉ ትልቁ የእንግሊዞች መድፍ ያለማቋረጥ ስለሚተኮስ ከኢትዮጵያውያን በኩል የነበረው ካታና ግስጋሴ ጸጥ እያለ ሄድ ጀመር ቢሆንም የሚደረገው ጦርነት አጥብቆ የሚያሰቅ እያስከተለ ነበር በዚህ ሰዓት እንግሊዞች በአመታቱና በአመካከቱ የሚፈጽመውን ጀብዱ እየተመለከቱ ገብርዬን ቴድሮስ ነው ብለው ያምኑ ነበር ምክንያቱም ከሌሎች ፈረሰኞችና ተዋጊዎች የበለጠ ዝና ያለው ተጋድሎና ጀብዱ ሲፈጽም በማየታቸው ነው ወዲያውም ከብዙ መቀጣቀጥ በኋላ የጦሩ መሪ ገብርዬ ወደቀ ይሁን እንጂ ገብርዬ ከወደቀ በኋላ ፀሐይ ብርሃን እስክትነሳ ድረስ በተደረገው ብርቱ ውጊያ ብዙ ኢትዮጵያውያን ክንዳቸውን ተንተራሱ በማግስቱ ቅዳሜ አጼ ቴድሮስ የውጊያ መስመራቸውን በመለወጥና ወታደሮቻቸውን አሰልፈው በመድፍ እየተረዱ ወደ ፉላ ከዘለቁ በኋላ የመድፎቹን ማነጣጠርና መመጠር ለጀርመናውያን መሐንዲሶች ተሰጥቶ ኢትዮጵያውያን እንዲተኩሱ ሆኖ የውጊያው ሥራ ቀጠለ በኢትዮጵያውያን ይተኮስ የነበረው ትልቁ መድፍ በአንድ ጊዜ ሁለት ጥይት በስህተት ስለጎረሰ ጐረሰ የእንግሊዝ መድፍ ተኳሾች አጼ ቴድሮስ መድፍ የሚያስተኩሱበትን ተመልክተውና አነጣጥረው ይተኩሱ አሞራ የሚመስል የሳት ጅራት ያለው ፍላጻ ቶሮሮ መጥቶ አጠገባቸው የተተከለውን ድንኳን ቀዶ አንድ ሰው ገድለና ከመሬት ገባ ሁለተኛ ጊዜ የተተኮሰው ደግሞ አንድ ትልቅ የቁልቋል ዛፍ ቆራርጦ ከመሬት ሲገባ ተመለከቱ ይህ ሁሉ ሲሆን ሰው ሁሉ ፈርቶ ጥግ ሲይዝ እርሳቸው ግን ጋሻቸውን እንዲያዙ ከተቀመጡበት አልተንቀሳቀሱም ነበር ወዲያውም የመድፋረሩ እንዲቀርብላቸው አዘው እንደ ጋለ ስለ ነበር በእንጨት ቀርቅረው አቀረቡላቸው የአረሩን ቁመት አንድ ክንድ ሲሆን በአራት ገጽ ጎድጓዳ አለው ንጉሠ ነገሥቱ የጥይቱን አረር ከተመለከቱና ጊዜውም በጣም መሽቶ ስለነበረ ነበረ እኔ እስካሁን የምዋጋው ከሰው ጋር ይመስለኝ ነበር ለካስ ከእግዚአብሔር ጋር ነው ብለው ከተቀመጡበት ተነስተው መድፉን አስጐትተው እንሂዳሉ ሌሊት ፍላድና ዋልድሜር ከአጤ ቴድሮስ ዘንድ ተጠሩ ሌሎች ፈረንጆች እስረኞችና ተጠሪዎችም ልንገደል ነው ብለው ደንግጠው ነበር ፍላድና ዋልድሜር ከአጤ ቴድሮስ ዘንድ እንደ ደረሱ ተዘጋጁ ወደ ራሳ መመልካችሁ መልእክት አለ አሉና እንዲህ በሉት እኔ የኢትዮጵያ ንጉሥ በአገሬ ያለሁት ጎበዝ እኔ ብቻ ይል ነበር አሁን ግን እግዚአብሔር ከእኔ የተሻሉና ጠንካራ ሰዎች መኖራቸውን አሳየኝ አሁን የምጠይቀው ምክር በይና በእንግሊዝ ጦር አዛዥ መሃል እርቅ እንዲሆን ነው አሏቸው እነሱም ወደ መቅደላ አፋፍ ወጥተው ምልክቱን ለራሳም ተናገሩ ራሳምም ሐሳባቸውን ደግፎ የሰላም መልእክተኞች ቢላኩ ጥሩ ነው ብሎ መለሰላቸው መልእክተኞቹም ይህንኑ ለቴድሮስ ነገሩ ቴድሮስም ይህን እንደ ሰሙ ወደ እንግሊዞች ለመልአክ የሚያስቸኩል አደለም እግዚአብሔር ደስ የሚለውን ያድርግ አሁን ሂዱና ብለው አሰናበቷቸው ከሌሊቱ አስር ሰዓት ሲሆን ቴድሮስ እንደ ገና አስጠሯቸው የሰላሙ ጉዳይ እንዴት ሊሆን እንደሚችልም ጠየቋቸው እነሱም ራሳም ያቀረበው ሐሳብ ጥሩ መሆኑን ነገሯቸው በዚህም ስብሰባ ደጃዝማች ዓለሜ ሚስተር ፍላድ ና ብሬድዊክስ የሰላም መልእክተኞች ሆነው ወደ እንግሊዝ ጦር እንዲላኩ ተወሰነ በማግስቱም ማለትም መያዝያ ሦስት ቀን እነኚህ መልእክተኞች በየበቅሎ ሆነው ነጭ ባንዲራ አስቀድመው ወደ እንግሊዞች ሰፈር ሄዱ እነ ደጃች ዓለሜ ከእንግሊዞች ጦር ሰፈር ሲደርሱ በእንግሊዞች ጦር ሰፈር ነጮች በመታየታቸው ጭፈራና ውካታ ሆነ ሰራዊቱ የጨፈረው እስረኞቹ ተለቀው የመጡ መስሎት ነው የእንግሊዝ ሰራዊት ከቦ እያያቸውና እያወካ ከናፒር ድንኳን ድረስ አደረሳቸው መልእክተኞቹም የተላኩትን የሰላም መልእክት ለናፒር ነገሩ ናፒርም በጉዳዩ ተስማምቶ ላጤ ድሮስ የሚላከው ደብዳቤ እስኪዘጋጅ ድረስ ደጃች አለሜ የእንግሊዝን ጦር ዞኖችና ታላላቆቹ መድፎች እንዲጎበኙ ተደረገ ከዚያም በኋላ የተጻፈው ደብዳቤ የተሰጥቷቸው መልእክተኞቹ በሙሉ ተመለሱ ደጃች ዓለሜ መልእክቱን ይዘው ከመመለሳቸው በፊት በትናንቱ ውጊያ ላይ የሞቱትን የፍታውራሪ ገብርዬን ሬሳ እንዲፈልጉ አስፈቅደው ነበር መልእክተኞቹ ሲመለሱ እግደ መንገዳቸውን የፍታውራሪ ገብርዬን ሬሳ ፈልገው አገኙት ፊታውራሪ ገብርዬ የሞቱት በሰናድር ጠመንጃ ጥይት ግንባራቸውን ተመተው ነው በዚያን ዘመን ስናድር ጠመንጃ ገና መፈልሰፉ ስለነበረ ለመጀመሪያ ጊዜ በጦር ሜዳ ላይ የዋለው በዚህ በመቅደላው የሮጌ ጦርነት ነው ጎፈርና ለምድ ለብሰው ያዋጉ ስለነበረም እንግሊዞች በመጀመሪያ ጊዜ አጤቴድሮስ የሚያዋጉ መስሏቸው ነበር አሁንም የወደቁት ከነማረግ ልብሳቸው ነው ማርክሃም ስለ ገብርዬ ሬሳ አገኛኘት ሲገልጥ በጀርባቸው ተንጋለው ወድቀዋል ልጆቻቸው ተዘረጋግተዋል ልብሳቸው ለባዓል ቀን የሚለበሰው በወርቀ ዘቦ ዝምዝም ያጌጠ ሐር ቀሚስ ነው ፈረሳቸው ከሳቸው አስር እርምጃ ያህል ራቅ ብሎ ሞቶ ወድቋል ጠጉራቸው ሽበት የበዛበት ነው ይላል መልእክተኞቹም የፍታሮሪ ገብርዬን ሬሳ ይዘው ወደ መቅደላ አወጡ ቀኑ ዘጠኝ ሰዓት ሲሆን ከቴድሮስ ዘንድ ደረሱ ንጉሡም ፊታቸውን ወደ ሥላሴ ቤተ ክርስቲያን አድርገው ድንጋይ ላይ ተቀምጠው አለቃ እንግዳን ደብዳቤ ያጽፉ ነበር መልእክተኞቹም ከናፔር የተላከውን ደብዳቤ ሰጧቸው ደብዳቤው የተጻፈው በእንግሊዝኛ ስለነበር ነበር በዋልድሜየር አሰርጓሚነት ይነበብ ጀመር ለግርማዊ ንጉሥ ቴድሮስ ግርማዊነቶ ትላንትና እንደ አንድ ጀግና ተዋግቶአል ግን በእኛ ጥበብና ኃይል ድል ሆነዋል እንደ ደግሞ በማካከላችን ደም እንደማይፈስ እናምናለን ግርማይነቶ የእንግሊዝን ንግሥት ከተቀበሉ በግርማይነቱ እጅ ያሉትን የአውሮፓውያን እስረኞችን በሙሉ በዛሬው ቀን በሰላም ከእንግሊዝ ጦር ሰፈር ድረስ እንዲልኳቸው ይህ ከሆነ ለግርማይነቱና ለመላው የግርማይነቱ ቤተሰቦች ሁሉ በክብር መልካም አያያዝ እንደሚያደርግ ቃል ገባለሁ ጠቅላይ አዛዥ ሮበርት ናፒየር ቴድሮስ ደብዳቤው ሲነበብ በጥሞና አዳምጠው ንባቡ ሲያልቅ ያልገባይ ነገር አለ ይህ በክብር መልካም አያያዝ የሚለው ነገር ምንድነው ብለው ጠየቁ መልሰውም ራሳቸው እንደ እስረኛ ተይዤ ነው ይዞታው ወይስ አገሪቱን ከሽፍታ ሊያነጡልኝ ነው ያውቀዋለሁ በእስረኛነት አድርጎ እንዴት እንደሚይዘኝ ማለቱ ነው እኔ ቴድሮስ እኔ ነኝ እስረኛም መሆነው ነገር ነው ሄዱ ከዚህ ጋር ጥግቢ ብለው ሲጮሁ ሁሉም ሀምሳ ሜትር ያህል ርቀዋቸው ቆሙ አጤ ቴድሮስ ባጠገባቸው ያሉትን ሰዎች ራቅ በሉ ብለው ብቻቸው እንደ ተቀመጡ ተክዘው ቆዩ ተነስተውም ግንባራቸውን መሬት እያስነኩ ሦስት ጊዜ ሰገዱ ከስግደቱ ሦስት ጊዜ አማተቡና የታጠቁትን ባለ ሁለት አፈሙዝ የሆነውን ሽጉጣቸውን መዘው ራሳቸው ላይ ደገኑ ይህን ሽጉጥ መደገናቸውን ያየው ራቅ ብሎ የሚመለከተው ሰራዊት ተሯሩጦ ደርሶ ግማሹ ወገባቸውን ተጠምጥሞ ሲይዝ ሌሎቹ ደግሞ ሽጉጥ የያዘውን እጃቸውን ይጐትቱ ጀመር በዚህ ትንንቅ መሃል ሁሉም በአንድነት ወደቁ አጼ ቴድሮስም ከያዟቸው ሰዎች ለማምለጥ ከመሬት ላይ ይንከባለሉ ጀመር ከዚህም መተናነቅ መሃል የቴድሮስ ሽጉጥ ባርቆ ጥይቱ የቴድሮስን ጆሮ በመጠኑ አቆሰላቸው ቴድሮስ ወጥረው ከያዟቸው አሽከሮቻቸው ጋር መሬት ላይ የተንከባለሉ ከቆዩ በኋላ ሽጉጣቸውን ሰጥተው ለቀቋቸው ሲነሱም የእግዚአብሔር ፈቃድ ባይሆን ነው ብለው ተናገሩ ሁሉም ነገር ሰላማዊ መሰለ ቴድሮስም ቤተሰባቸውን ከመቅደላ ወደ ሰላም ጊ ጠሩ በሜዳ ላይም ስብሰባ ተደረገ ታላቁ ጀግና ራስ እንግዳ ደጃች አቦዬ ባሻ አብተው አለቃ እንግዳ ወርቅ አሳላፊ ከንቲባና ሌሎችም ሆነው ተሰበሰቡ በተያያዘውን ምክር በእስረኝነት የተያዙትን እስረኞች እንግደላቸው የሚል ሐሳብ ቀረበ ባሻ አብተው በቀረበው ሐሳብ ተለዩ እነዚህ እስረኞች ቢገደሉ በአገሪቱ ላይ ከባድ መከራ ይደርሳል ስለዚህ የሚያዋጣው ነገር እስረኞቹን በነጻ መልቀቅ ነው አሉ በሕዝቡ መሃል ቆመው ይህን የሕዝብ ፍርድ የሚያዳምጡት ፈረንጆች ደንግጠው የቴድሮስን የመጨረሻ ውሳኔ ይጠባበቁ ነበር የደነገጡትን ፈረንጆች የተመለከቱት ቴድሮስም ወደ ፈረንጆቹ ዞር ብለው አይዟችሁ ተቀመጡ አትፍሩ ሁላችሁንም እንድገላችሁ ተመክሬ ያለሁ እናንተ ግን በእኔ ላይ ምንም መጥፎ ነገር አላደረጋችሁም ስለዚህ አልገላችሁም የእኔ ሞት ግን ያለው በእጄ ላይ ነው ከእኔ ቀድማችሁ እንድትሄዱ አልፈልግም በእግዚአብሔር ዘንድ ታስጠይቁኛላችሁ ሂዱ ወዳጆቻችሁን ሁሉ ይዛችሁ ወደ እንግሊዞች ሰፈር ሂዱ ብለው አሰናበቷቸው በዛን ጊዜ የቴድሮስ እስረኛ የነበረው ዶክተር ሄንሪ ብላንክ ጽፎት ዳኘው ወልደ ሥላሴ የተረጎሙት መጽሐፍ ላይ እንዲህ ይላል ለሚስተር ሜየርና ለሳምነር ለሁለቱ አውሮፓውያን ብረት ሠራተኞቻቸው ወደ እንግሊዝ ሰፈር እኛን ይዘው እንዲሄዱ እንዲሰናዱ ነገሯቸው ወዲያውኑም ቢተወደድ ሐሰናይና ቢተወደድ ቢሰውርን ልቀው በቶሎ ወደ ሰዎቻችሁ ሂዱ ዕቃችሁን ነገ ልትወስዱ ትችላላችሁ የሚል መልእክት ስላኩብን። ሳሙኤልም ነገሩ ግራ ስለ ምንም ሊሰጠን የቻለው ማብራሪያ አልነበረም ትእዛዙን በመቃወም የሚያስገኘው ጥቅም ባለመኖሩ ልብሳችንን ለብሰን የሥራታችን ዘመን በሆነው መንገድ ማለቁ ስለሆነ ብቻ ተደሰት ካምባው በብዙ ዘበኞች ታጅበን ወረድን አንድ ወታደር ወደ አጼ ቴድሮስ ልከው ከእኛ የተላከ መልእክት በማስመሰል ለመጨረሻ ጊዜ ወደ ግርማኝነታቸው ቀርበን እንድንሰናበት መለመናችንንና ግርማኝነታቸውን ሳንሰናበት ለመሄድ አለመፈለጋችንን የሚገልጽ መልእክት ሰደዱ ከአምባው ስር ደረስን ቦታው በጣም ጭል ያለና የተወረረ ይመስል ነበር ወደ ንጉሠ ነገሥቱ ድንኳን ለመድረስ መቶ ያርድ ያህል ሲቀረን ጃንሆይን ለመሰናበት እንዲፈቀድልን እነቢ ተወደድ የላኩት መልእክተኛ ሲመለስ ስላገኘ ነው ጃንሆይ በድንኳናቸው ውስጥ አለመኖራቸውን ገልጾ ብርቱ ወዳጃቸውን ሚስተር ራሳምን ብቻ ለመገናኘትና ለመሰናበት መፍቀዳቸውን ነገረን ከዚህም በኋላ ሚስተር ራሳምን ወደ አጼ ቴድሮስ በአንድ አቅጣጫ ሲወስዱት እኛ ደግሞ በስላሴ አጠገብ በሌላ መንገድ እንድንሄድ ትእዛዝ ተሰጠን ጥቂት መቶ ያርድ ከተጓዝን በኋላ አጼ ቴድሮስ ሚስተር ራሳምን ለመገናኘት በመምጣት ላይ መሆናቸውን ወታደሮቻቸው ነግረው እስከዚያ ድረስ ባለንበት ቦታ እንድንቆም አዘዙን ከጥቂት ጊዜ በኋላ ሚስተር ራሳም ከጃንዌሪ ጋር ተሰነባብቶ ጉዞ ስለጀመረ እኛም ወደፊት እንድንሄድ መልእክት ተነገረን መርቼ የሚሄደው እኔ ስለነበርኩ ይላል ሄንሪ ብላንክ መርቼ የሚሄደው እኔ ስለነበርኩ ጥቂት እርምጃዎች እንዲሄድኩ ከመጣጠፊያው በላይ ከአጼ ቴድሮስ ጋር ፊት ለፊት ስለ ደነገጥ ስመለከታቸውም በጣም ተኰርፈው እንደ ነበርና ከኋላቸው ሀያ የሚሆኑ ወታደሮች የጦር መሣሪያ ይዘው እንዳጀቧቸው አየሁ ቆመውባት የነበረችው ቦታ ጠባብ ደላላ ነገር ስለ ነበረች ስጓዝ ልነካቸው ትንሽ ቀርቶ ነበር ከዚች ከደልዳለዋ ቦታ በታች ያለው ገደል በጣም ሩቅና የሚያስፈራ ነበር በእኛ ላይ መጥፎ ነገር አስበው ቢሆን ኖሮ ከዚህ የተሻለ ቦታ ባልመረጡ ነበር ለመጀመሪያ ጊዜ ፊታቸው ዞር ብሎ ስለነበር አላዩኝም አጠገባቸው ለነበረው ወታደር አንድ ነገር ከነገሩት በኋላ ጠመንጃውን ለመውሰድ እጃቸውን ዘረጉ በዚህ ጊዜ የመጨረሻውን መከራ ለመቀበል ተሰናዳው አጼ ቴድሮስ እጃቸውን ከጠመንጃው ላይ እንደሆነ ሲዞሩ እኔም በማየታቸው ለአንድና ለሁለት ሰከንዶች ያህል አተኩረው ከተመለከቱኝ በኋላ እጃቸውን ሰብስበው ረቂቅ በሆነና ሐዘን በተሞላው ድምፅ ስለ ጠይቀው የጠይቀው ደህናሁን ብሎ አሰናበቱኝ ከጥቂት ደቂቃዎች በኋላ ከሚስተር ራሳም ጋር ተቀላቀልን ይላል ሄንሪ ብላንክ በዚህ ጊዜ የተለቀቁት የሚሄዱት እስረኞች በሙሉ አይደሉም እነኚህ በደጃች ዓለሜና በአቶ ሳሙኤል ሽኝት ለመጀመሪያ ጊዜ የተለቀቁት እስረኞች ከምሽቱ ሁለት ሰዓት ተኩል ሲሆን እንግሊዞች ጦር ሰፈር ደረሱ በዚያም ትልቅ የደስታ አቀባበል ተደረገላቸው ዘጠኝ አውሮፓውያን እስረኞችና አሁን የተለቀቁት ፈረንጆች ቤተሰቦች በቴድሮስ እጅ ቀርተው ስለነበረ ነበረ ስለ እነሱ ሲመከር ታደረ በማግስቱ የፋሲካ በዓል ስለሆነ አጼ ቴድሮስ ለእንግሊዝ ጦር አንድ ሺህ የቀንድ ከብቶችና አምስት መቶ በጎችን በጸሐፊያቸው በአቶ ሳሙኤልና በጀርመናዊው ቤንደርጅ የሚከተለውን ደብዳቤ ጨምረው ላኩ በስማም ወልድ መንፈስ ቅዱስ አዶ አምላክ ንጉሠ ነገሥ ቴድሮስ ይህ ድረስ ከታላቂቱ ከእንግሊዝ ንግሥት ወዳጅ ልኬቦአለሁ ስምዖን እከሌ ብዬ እንዳልጥፍ ባላሰብኩት ጉዳይ ድንገት ተገናኘን ትላንትና ለአቶ ፍላፕ የሰደድኩት ደብዳቤ ከእናንተ ከወዳጆቼ ጋር በመጣላቴ ሁለተኛ ውጊያችሁን የአገራችሁን ሥርዓት በማየቴ የአገሬ ሰው ከትእዛዝ መውጣቱን አይቼ ብገለው ብቀጣው አልመልስልኝ ቢል ቢነደኝ ብቀና በገዛ ጥመንጃዬ ሞታለሁ ብዬ ሰይጣን ሐሳብ አሳደረብኝ አይ ይህም ሁሉ ሠራዊት ዋቤ አልቦትቾ አልሄድም እግዚአብሔር ይጣላኛል ብዬ አጣዳፊ ከርሶ ሰደድሁት እኔ ስሞት ቃሌ ሳይደርሶ ይቀራል ብዬ ከሰደድ በኋላ ግን የጠመንጃዬን ቃታ ከፍቼ ካፌ አጒርሼ ብስበው ብስበው እምብ ሰዎች ሩጠው መጥተው ካፌ ሲመዙት ተተኩሶ እግዚአብሔር አትሙት ካለኝ ግን ብተርፍ ልቦ ይሻቅላል አቶ ርሰውን ሰድጀ አደሩ ዛሬ ትንሣኤ ነውና ፍሪዳ እንድሰድሎ ይፍቀዱልኝ ደብዳቤውንም መልሼ የሰደድኩት በሰማይ እንጂ በምድር እንገናኛለን አላልኩም ነበር ፊታውራሪ ገብርዬን የኔም ወዳጅ ሳላነሳው ያደርኩ ከሞትኩ አብረው ይቅበሩም ብዬ ነበር ቆሜ ከዋልሁ ግን ልቅበረው ፍቀዱልኝ ደብዳቤውን ይዘው የሄዱት መልእክተኞች ከናፒር ዘንድ ቀርበው አቶ ሳሙኤል ወደ አረብኛ ራሳም ደግሞ አረብኛውን ወደ እንግሊዝኛ እየተረጎሙ ለናፒየር ተነበበ ናፔርም በራሳ ማስተርጓሚነት በቃሉ ለአቶ ሳሙኤል የከብቶቹን ስጦታ መቀበሉን ነግሮ በቴድሮስ እጅ የቀሩት እስረኞችና የሁሉም ቤተሰቦች እንዲላኩለት የሚለውን መልእክት እንዲያደርስ ቤንደርን ፍላድማየርና ሳልምለርን እና ዋልድሜርን ቤተሰቦቻቸውን እንዲያመጡ ከአቶ ሳሙኤል ጋር ላካቸው እና አቶ ሳሙኤል ተመልሰው ስላሴ ከነበሩት ከአጤ ቴድሮስ ዘንድ እንደደረሱ ቴድሮስ በቁጣ ቃል ስጦታውን ተቀበሉ ወይስ አልተቀበሉ ብለው ጠየቁ አቶ ሳሙኤልም እጅ ነስተው የእንግሊዙ ራስ የላኩት ምልእክት ስጦታውን ተቀብያለሁ ብድሩን እግዚአብሔር ይክፈልወት ብለዋል አሉ ቴድሮስም ሰላም በመውረዱ ደስ አላቸው ወዲያውም የቀሩት ፈረንጆችና የሌሎችም ሚስቶች ልጆች ሁሉ ከነጓዛቸው ጭምር እንዲሄዱ ነው። አጼ ቴድሮስ እስረኞቹን ካሰናበቱ በኋላ ከአንድ ትልቅ ድንጋይ ላይ ቁጭ ብለው በሁለት እጆቻቸው ራሳቸውን ደግፈው ሲተክዙ ቆዩ በአጠገባቸው የነበሩት ራስ እንግዳ አቀረብ ብለው ጃኖይ ለምን ያዝናሉ እነዚህን ነጮች መልሰና አምጣና ገለናቸው እንሽሽ ወይም ተዋግተ እንሙት አሏቸው አጼ ቴድሮስም በቁጣ አንታ አያ ባለፈው ሁለት ቀን ውስጥ ያስፈጀውስ ሰው አይበቃም እነዚህን ነጮች እንድገልና አበሻም በደም እንዳጥባት ነው የምትፈልገው አሏቸው ማታውኑ ደግሞ አጋፋሪ መሸሻ ከቴድሮስ ዘንድ ቀርበው የእንግሊዙ ራስ የላኩላችውን ከብቶች ተቀበሉ የተባለው በውሸት ነው ከሰፈራቸው እንኳ እንዳይገቡ ብሎ ከሰፈር ውጪ ያስጠብቋቸዋል ብለው ሲናገሩ ቴድሮስ የበለጠ ተበሳጩ ተናደዱ እነዚህ ሰዎች የሚፈልጉትን አግኝተዋል አሁን የሚፈልጉት እኔን ለመግደል ነው እንዴ አሉ ቴድሮስ እንደ ተናደዱ ወደ ሰላም ከሰላም ጌም መሬት ላይ ቁጭ ሲሉ ዙሪያቸውን ጦር ተተክሎ ሸማ ተጋረደላቸው እዚያም ሆነው የምትወዱኝ ጦረኞች ተዘጋጁ ሁሉን ነገር ትታችሁ መሣሪያችሁን ብቻ ይዛችሁ ተከተሉኝ ሌላ ቤት የምንፈልግበት ጊዜው ደረሰ ብለው ተናገሩ ከሰላም ጌ ወደ አፋፍ ሲወጡም ተከተሏቸው አራት የጦር አለቆችና ጥቂት ወታደሮች ብቻ ነበሩ ቴድሮስ አፋፍ ወጥተው በዚያ ያለውን ወታደራቸውን ሲያዘጋጁ አመሹ እንደ ወደ ሥላሴ ወርደው በዚያም ያሏቸውን ወታደሮች ሰብስበው እንደገና አንድ ጊዜ ከእንግሊዝ ጦር ጋር ለመግጠም አስብ ያለውና ተዘጋጁ ብለው ሲናገሩ አብዛኛው ወታደር እየከዳ የሥላሴን ቁልቁለት ይወርድ ጀመር ጥቂት ወታደሮች ብቻ በሐሳባቸው ተስማምተው ካጠገባቸው ቀሩ ሚያዚያ ስድስት ቀን ጠዋት በሦስት ሰዓት ገደማ ጸዋ ዙሪያዋን በጥቁር ክበብ ተከባዩና ይህ ነገር የደም መፍሰስ ምልክት ነው ብለው ተናገሩ ከዚህ በኋላ በዚህ የፋሲካ ሰኞ ዕለት የእንግሊዝ ብርጌድ ጦር ወደ ፉላና ሰላም ጌ ተላከ ቴድሮስም አፋፍ ላይ እንደሆኑ የእንግሊዞች ጦር ሲመጣ ተመለከቱ ከዚያም ከፈረሳቸው ላይ ወጥተው በመቅደላ ተራራ ሜዳ ላይ የጋለቡ ሽጉጣቸውን ወደ ሰማይ ተኩሱ ጀመር ከጥቂት ጊዜም በኋላ ከፈረሳቸው ወርደው እንግሊዞች ወደ መቅደላ አምባን እንዳይገቡ የቋሲትን በር በታላቅ ድንጋይ ያዘጉ ጀመር ውጊያው ከተሰያት በኋላ ተጀመረ የእንግሊዞች መድፍ የመቅደላን ተራራ ይደበድብ ጀመር በኮሎኔል ፊልድ የሚመራው ዐሥረኛው የእግረኛው ብርጌድ ሁላ ኮረብታን ያዘ ሌላው ብርጌድ ደግሞ ስላሴ ኮረብታን ያዘ በሁለቱም አምባዎች ላይ ያለው ሰራዊት ጠመንጃውንም ሆነ ጦሩን ጋሻውንም ሆነ ጎራዴውን ከመሬት እያስቀመጠ የእንግሊዝን ጦር በሰላም ተቀበለ ሴቶችም ዕቃቸውን እያዘጋጁና እያዘሉ ወደ ሮጌ ይጓዙ ጀመር አጼ ቴድሮስ በቋቲት በር ያለውን ወታደር ለማበረታታት ወደ ቋቲት በር ወረዱ በዚያም አንድ ሰው አላገኙም ለመቅደላ ተከላካይነት በበሩ የቀሩትም ወታደሮች አስር ሰዎች ያህል ብቻ መሆናቸውን አዩ በዚያም እንዳሉ ባሻ እንግዳና ጋሻ ጃግሪያቸው አማኔ ከእንግሊዝ ጦር በተኮሰ ጥይት ተገደሉ ጠመንጃ ያዣቸው ወልደጋብር ጠመንጃቸውን አቀባብሎ ለአጤሄድሮስ ሰጣቸው እሳቸውና የቅሩት ታማኞቻቸው በቋቲት በር ሳንቃ ቅዳዳ ይተኩሱ ጀመር ተስፋ የሌለው ነበር ስለዚህ ሁሉም ያን ቦታ ትተው ወደ ላይ ወደ መቅደላ ሜዳ ወጡ መጠነኛ ከፍታ ያላትን ገደል ወጥተው 30 ሜትር ያህል በሜዳው ላይ እንደሄዱ ቴድሮስ ቆም አሉና ከታማኛቸው ጋብር በስተቀር ሌላዎቹ ሽሹ ቃል ከገባችሁልኝ ማላ ፈትቻችኋለሁ እኔ ግን በጠላቴ እጅ ፈጽሜ አሏቸው እነኛም እያለቀሱና እያዘኑ ተለይቶአቸው ሄዱ እንደ ሄዱላቸውም ወደ ጋብር ዞር ብለው አለቀ በእነሱ እጅ ከመውደቅ ራሴን እገላለሁ አሉትና ሽጉጣቸውን አፋቸው ውስጥ ከተቱና ተኮሱ ወደቁ ጥይቷም በላንቃቸው አልፋ በማጅራታቸው በኩል ወጣች ይህ የሆነው ወይም ቴድሮስ ራሳቸውን የገደሉት ከቀኑ ዐሥር ሰዓት ከዐሥር ደቂቃ ሲሆን ነው ቴድሮስ ከሞቱ ከአምስት ደቂቃ በኋላ መላው መቅደላ ተራራም በእንግሊዞች እጅ ሆነ እንግሊዞች መቅደላን ከያዙ በኋላ ሬሳቸው በአንድ አሮጌ ጠፍር አልጋ ላይ ተደረገ ሄንሪ ብራንክ በጻፎ መጽሐፍ ላይ እንዲህ ይላል መቅደላ በእኛ ወታደሮች እንደተያዘች ወዲያውኑ ስለ መጀመሪያ የተመለከትኩት የአጼ ቴድሮስን ሬሳ ነበር የቴድሮስ ሬሳ ፈገግ ብሎ ይታያል የዚህ ዓይነት ደስታና ፈገግታ ከአጼ ቴድሮስ በቅርብ ጊዜ በሕይወታቸው ሳሉ አይታይባቸውም ነበር ይህም ሁኔታ ጸጥታ የተመላው ብዙ አስደናቂ ሥራዎች ያከናወኑ ታላቅነትን በታሪክ ውስጥ ተወዳዳሪ የሌለውን የሰው ቅርጽ የያዘ በሕይወታቸው ማለፊያ ጊዜ የወጣትነታቸውን ጊዜ ወራት በጀግነት ያደረጓቸው ውጊያዎችንና አሁንም ራሳቸውን ራሳቸው መግደላቸውን አስታውሰው መደሰታቸውን ያሳያል እኛ አስራ ያሰቃዩን ንጉሠ ነገሥት ኋላ በነጻ የለቀቁን ራሳቸው ስለሆኑ ለዚህ አስቸጋሪ ነገር ማገኝለት መፍትሄ የኬርያን አገር ሰዎች የጋላ አቀባበል ሲያደርጉልን በጻፉት መግለጫ ላይ እግዚአብሔር ቸር ነው ማን ነው ነጻ የለቀቃችሁ የሚል ጽሑፍ ስለ እኔም እንደዚህ ከማለት በቀር ሌላ ነገር የለኝም ይላል ዶክተር ሄንሪ ብላንክ የቴድሮስ ሬሳ ወታደሮች ታጅቦ ወደ መቀበሪያው ስፍራ ተወሰደ በተቆፈረ ጉድጓድ ውስጥም ተከተተ በዚያም ላይ ድንጋይ ተረበረበ ጥቂት ቄሶች ብቻ መጠረኛ ጸሎት አደረሱ ቀብሩ እንደ ተፈጸመም ታላቅ ንጉድጓድ ዝናብ ዘነበ የቋራው ባላባት የመቅደላም በሳ ሰርክለት አዲስ ነው ታሪኩ ሲነሳ ሱሪህ አረንጓዴ ጐራዴህ ባለ ወርቅ አምሮባሃል ካሳ አንተ ብቻ ታጠቅ ባክ መቅደላ ያንጎበዝ ልቀቀው ወገን ከወገኑ ደግሞ ያደባልቀው